ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102 ነጥብ የዩትዩብ ቻናል ነው ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን እናመሰግናለን ለግብርና ውጤቶች ዘመናዊ የፓኬጂንግ ኢንዱስትሪ እስክንድር ከበደም የኢትዮጵያ አየር መንገድ የዓለም አቀፍና የሀገር ውስጥ በረራ የታሸጉ መጠጥና ቀለል ያሉ ምግቦች መስተንግዶን ያቀርባል አየር መንገዱ ዓለም አቀፍ የጥራት መመዘኛ የሚያሟሉ የግብርና ውጤቶችን የሚያቀርቡለት የውጭ ሀገራት የንግድ ኩባንያዎች መሆናቸው ተደጋግሞ ይነሳል በአንድ ወቅት የአፍሪካ የግብርና ውጤቶች በአፍሪካውያን መካከል ግብይቱን የቃኘ አህጉራዊ አውደ ጥናት ላይ ከጋና የመጡት ጥናት አቅራቢ በኢትዮጵያ አየር መንገድ ወደ አዲስ አበባ ሲመጡ በአየር መንገዱ በጉዞ ወቅት ለመንገደኞች የቀረበላቸውን ገበታና መጠጦች የተገዙበትን የውጭ ኩባንያዎች መዘርዘር ጀመሩ ቺዙ የዶሮ ሥጋው ማርጋሪኑ ጭማቂዎቹን የእንስሳት ተዋጽኦ ውጤቶችን ወዘተ የአውሮፓ የአሜሪካ የእስያና ሌሎች አህጉራት ያሉ ታላላቅ ኩባንያዎች ውስጥ የተመረቱ መሆናቸውን በመጥቀስ ተሳታፊዎቹን አስደመሙም የተጠቀሱት የተቀነባበሩ የግብርና ምርቶች ጥራታቸውን የጠበቁ በመሆናቸው እንደሆነ መከራከሪያ ሊቀርብ ይችላል አየር መንገዱ ሲጀምር በውጭ አብራሪዎች ባለሙያዎችና አስተዳዳሪዎችን በዜጎቹ ለመተካት የፈጀበት አምስት ዓመታት ብቻ ነበር በኢትዮጵያ የተመረቱ ጥራት ያላቸው የታሸጉ የግብርና ምግቦች አየር መንገዱ መጠቀም እንዳይችል ምን አገደው ብሎ መጠየቅ ያስፈልጋል የኢትዮጵያ አየር መንገድ ከአዲስ አበባ ወደ ድሬዳዋ ወይም አሶሳ አየር ማረፊያዎች መንገደኞችን ሲያጓጉዝ ከሚቀርቡላቸው የታሸጉ የፍራፍሬ ጭማቂዎች የተሰሩባቸውን ሀገራት ለመመልከት ቢሞክሩም የደቡብ አፍሪካው ፓዮኔር ፉድስ ኩባንያ ምርቶች ይገኙበታል ፓዮኔር ፉድስ የደቡብ አፍሪካ የምግብ ማሸጊያ ኩባንያ ነው ኩባንያው በደቡብ አፍሪካ እና በሌሎች ሁለት የአፍሪካ ሀገራት የሚንቀሳቀስ ሲሆን መለያ ምርቶቹን ወደ ተለያዩ የዓለማችን ሀገራት ኤክስፖርት ያደርጋል የኩባንያው ወሳኝ የቢዝነስ ሥራዎች በርካታ የተለያዩ ምግብና መጠጥ ምርቶችንና ተያያዥ ምርቶችን የማምረት ማሰራጨት ገበያ የማስፋትና ሽያጭ ማካሄድ ነው ግሩፑ በግምት 8600 ሰራተኞችን ቀጥሮ እያሰራ ይገኛል የደቡብ አፍሪካው የፍራፍሬ ጭማቂዎች አምራች ሲርስ ፍሮት ጂውስ ኩባንያ ለ200 ሚሊ ሊትር ጭማቂ ማሸጊያ ምርቶችን የሚያመርትበት ከ6 ሚሊየን ዶላር በላይ ወጪ በማድረግ ፋብሪካ ገንብቷል ይህ ማሸጊያ ለመካከለኛው ምስራቅና ለአፍሪካ ቀጣና የሚላኩ የጭማቂ ምርቶችን ለማሸጊያነት የሚጠቅም ነው አዲሱ የካርቶን ጥፋትና ዘመናዊ ቅርጽ ያለው በቀላሉ ለአያያዛ መቺ እንዲሁም ለተጠቃሚዎች ለመጠጣት ምቹ እንዲሆን ተደርጎ መሰራቱን ኩባንያው ይገልጻል ለምግብ አምራቾች ገበያም የፓኬጂንግ ኢንዱስትሪ ወሳኝ መሆኑን መረዳት እንችላለን የናይጄሪያ የቀድሞ ፕሬዝዳንት ኦሊሴንጎኖ ባሳንጆም ሥልጣናቸውን ለሲቪል አስተዳደር ካስረከቡ በኋላም ሥልጣን በለቀቁ በሳምንቱ ፕሬዝዳንቱ የራሳቸውን የኦታ እርሻ በፕሬዝዳንትነት ዘመናቸው ያዩትን ክፍተት ለመሙላት ሀገሪቱ ያስፈልጋታል ያሉትን የግብርና ሥራ ጀመሩ ሁረተኛው ጄኔራል የቀድሞ ፕሬዚዳንት ኦባሳንጆ በመላ ናይጄሪያ በውጭ ሀገራት የሚሸጡ የአትክልትና ፍራፍሬዎች የዶሮ እርባታ የከብት እርባታና ሌሎች የግብርና ምርቶችን የሚያመርቱ ሰፋፊ እርሻዎችን በመፍጠር የሀገሪቱን የምግብ ቀውስ ለመቀልበስ እየሰሩ መሆናቸውን ይናገራሉ የኦባሳንጆ እርሻዎች በሀገሪቱ የተለያዩ ክልሎች ቅርንጫፎች ያሉት ሲሆን ከእርሻዎቹ በቀን ወደ መቶ ሺህ ዶላር የሚጠጋ ትርፍ እንደሚገኝ መረጃዎች ያሳያሉ በአፍሪካ የግብርና ገበያ ለአፍሪካውያን ረሃብን ማጥፋትና የምግብ እጥረትን ከመዋጋት ባለፈ የአፍሪካ ቀጣዩ ትውልድ የራሱን ገቢ ማመንጨትንና የሥራ ዕድልን በማሳደግ በተለይ በገጠሩ ከፍ ያለ የሰው ኃይል የሥራ ዕድል በመፍጠር ትልቅ ትርጉም አለው በኢትዮጵያም የግብርና ዘርፍና የኢንዱስትሪው ዘርፍ ተቀናጅተው መሥራት እንዳለባቸው በተደጋጋሚ ይገለጻል በሰብል ምርት በአትክልትና ፍራፍሬ ምርት በእንስሳት ተዋጽኦ ምርትና በስኳር ምርት የአግሮ ፕሮሰሲንግ ኢንዱስትሪው የተቀናጀ ዕቅድና ትግበራን የሚጠይቅ ይሆናል በሰብል ምርት ላይ የተመሠረቱ አግሮ ኢንዱስትሪዎች ከቅባት እህሎች ጀምሮ ጥራጥሬዎችን ጨምሮ እጅግ ብዙ መሆናቸው ይነገራል በሀገራችን ዘመናዊ በሆነ መልኩ የአትክልትና ፍራፍሬዎችን ለአግሮ ኢንዱስትሪ የሚያቀርቡ ሰፋፊ እርሻዎችን መፍጠር ይጠይቀናል በተናጠል እየሰሩ የሚገኙ የአርሶ አደሮች እርሻዎች በኩታ መልኩ የሚሰሩበት መንገድን በመፍጠር የምርት መጠናቸው እንዲጨምር ማገዝም ይጠይቃል ከእርሻ እስከ ፋብሪካ ድረስ ጥራታቸውን የጠበቁ የግብርና ምርቶች እንዲኖሩ ከማድረግ ባሻገር በግብርናና አግሮ ኢንዱስትሪ መካከል በቅርብ የተቀናጀ የልማት እቅድ መፍጠርም ትኩረት የሚያሻ ነው እስክንድር ከበደ ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍም 102 ነጥብ 1 የዩትዩብ ቻናል ነው ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን እናመሰግናለን